በጋራ የተመዘገቡ ድሎችን ለማጽናትና ፈተናዎችን በወንድማማችነት ለመሻገር የሚያስችል ምክክር ማካሄዳቸውን የአማራና ኦሮሚያ ብልጽግና ጽሕፈት ቤት ኃላፊዎች ተናገሩ። የአዲስ አበባ ከተማ አስተዳደር የዜማና ግጥም ደራሲው ይልማ ገብረአብና ጌታቸው ካሳን ጨምሮ ለአምስት የኪነ ጥበብ ሰዎች በበጎ ፈቃደኞች የተገነቡ ቤቶችን አበረከተ። ከውጭ ቻይናና ፊሊፒንስ በደቡብ የቻይና ባህር ያላቸውን ውጥረት በሰላማዊ መንገድ ለመፍታት ከስምምነት መድረሳቸው ተነገረ። ጤናስጥልን ተመልካቾቻችን እንደምን አምሽታችኋል? ይህ የኢትዮጵያ ቴሌቪዥን ነው። 2 ሰዓት ሆኖ ኢቲቪ 57 አቤት ጉዳዮችን አስቀድሞ ዜናዎችን ጀምሯል። ከዚህ ከዋናው ስቱዲዮ ዜናውን እየመራው ነጻነት ፍቅሩ ቆይታ አድርጋለሁ። ሪፖርተሮቻችን በተለያዩ ስፍራ የባሉን ድባብ በማስመልከት ተጨማሪ መረጃዎችን ሊሰጡን ይገኛሉ። በቀጥታ መስመራችን ላይ ደግሞ መቅደላዊ ደረጀ እዚህ አዲስ አበባ ትገኛለች። ሌሎችንም እንዳገኘናቸው ወደ እናንተ ሌሎች የባሉ ድባብ በሚመለከት መረጃዎችን የሚያደርሱን ነው የሚሆነው። ወደ ሌሎች ዜናዎች ደግሞ አልፋለሁ። አብራችሁን ቆዩ። ፕሬዝዳንት ሳህለወርቅ ዘውዴ ሀገሩን በዓለም አቀፍ መድረክ ያስተዋወቀውን የ12 ዓመቱ ታዳጊ ዳግማዊ ቴድሮስን ከአባቱ ቴድሮስ ባጫ ጋር በጽሕፈት ቤታቸው ተቀብለው አነጋገሩ። ዳግማዊ ቴድሮስ ከሕፃንነቱ ጀምሮ የኳስ ችሎታውን ያዳበረና ዓለም አቀፍ የእግር ኳስ ተጫዋች የመሆን ህልም ያለው ታዳጊ ሲሆን ህልሙ እንዲሳካም ከአባቱ ጋር ከፍተኛ ጥረት እያደረጉ ይገኛሉ። በሩሲያና አሁን ደግሞ በኳታር ዓለም ዋንጫ አባትና ልጅ በክብር እንግድነት በፊፋ ተጋብዘው መሄዳቸውም ይታወሳል። ዳግማዊ ኳስ በማንጠብጠብና የሁለት ብር ቻሌንጅ አስጀምሮ በችሎታው ለኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ከፍተኛ ገንዘብ ማሰባሰብም ችሏል። የእግር ኳስ ችሎታውን እንዲያዳብር ታዳጊውን ያበረታቱት ፕሬዝዳንቷ የታዳጊው ራዕይ እንዲሳካ የእግር ኳስ አካዳሚ መገንባት ዋነኛው አማራጭ መሆኑን ጠቁመዋል። ለዚህም አቅሙ ያላቸው ሁሉ ሊደግፉት እንደሚገባ መግለጻቸውን ከፕሬዝዳንት ጽሕፈት ቤት ያገኘነው መረጃ ያመላክታል። በመላ ዓለም የሚገኙ የኢትዮጵያ አምባሳደሮች በመከላከያ ሚኒስቴር እየተተገበረ ያለውን ማሻሻያ የሚያጠናክር ስራ መስራት እንዳለባቸው የመከላከያ ሚኒስትር ዶክተር አብርሃም በላይ ተናገሩ። ዶክተር አብርሃም ሱሉልታ በሚገኘው የአፍሪካ አመራር ልቀት አካዳሚ በመገኘት ለውጭ ጉዳይ የስራ ኃላፊዎችና ለሚስዮኖች መሪዎች በተቋሙ እየተተገበረ ስላለው የሪፎርም ስራ ገለጻ አድርገዋል። ሚኒስትሩ በገለጻቸው ኢትዮጵያን ወክለው ወደ ተለያዩ ሀገራት የሚሄዱ አምባሳደሮች የመከላከያ ሰራዊቱ በአካል፣ በእውቀት፣ በትጥቅ፣ በመረጃና በቴክኖሎጂ የላቀ እንዲሆን አስፈላጊው እገዛ እንዲደረግለት ብርቱ ስራ መስራት እንዳለባቸው አሳስበዋል። መድረኩ የውጭ ጉዳይ ሚኒስትር ዴታ አምባሳደር ብርቱካን አያኖ በተገኙበት የተካሄደ ሲሆን ገለጻውን መነሻ በማድረግም ውይይት መካሄዱን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል። በሌላ ዜና በጋራ የተመዘገቡ ድሎችን ለማጽናትና ፈተናዎችን በወንድማማችነት ለመሻገር የሚያስችል ምክክር ማካሄዳቸውን የአማራና ኦሮሚያ ብልጽግና ጽሕፈት ቤት ኃላፊዎች ተናገሩ። ህብረ ብሔራዊ ወንድማማችነት ለዘላቂ ሰላምና ሁለንተናዊ ብልጽግና በሚል መሪ ቃል በሁለቱ ክልሎች ከፍተኛ የስራ ኃላፊዎች የተመራው መድረክ ለሁለት ቀናት በባህር ዳር የተካሄደ ሲሆን የአማራ ክልል የዞንና ወረዳዎች ከፍተኛ የስራ ኃላፊዎችና የኦሮሚያ ክልል ብልጽግና ፓርቲ አመራሮች የተሳተፉበት መሆኑም ተነግሯል። በመድረኩ ማጠቃላይ ላይ የክልሎቹ የብልጽግና ፓርቲ ጽሕፈት ቤት ኃላፊዎች አቶ ግርማይ ሽጥላና አቶ ፍቃዱ ተሰማ ለጋዜጠኞች መግለጫ ሰጥተዋል። መድረኩ ባለፉት ጊዜያት በተከናወኑ ተግባራት የተገኙ ድሎች፣ ያጋጠሙ ችግሮችና መፍትሄዎች ላይ በመምከር አቅጣጫ ለማስቀመጥ ያለመ መሆኑን የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ግርማይ ሽጥላ ገልጸዋል። በክልል ደረጃና በፌዴራል ደረጃ የሚገኙ የሁለቱ ክልሎች አመራሮች በዝርዝር ስንመክር ቆይተን ችግሮችን ለይተናል። ችግሮችን ደግሞ ለመፍታት የሚያስችሉ የመፍትሄ ሀሳቦችን አስቀምጠናል። እነዚህ የመፍትሄ ሀሳቦች ይዘን በጋራና በተናጠል የምናከናወናቸውን ተግባሮች ደግሞ የስራ ክፍል አድርገን ወደ ተግባር ገብተናል። ሆኖም እስከታች ያለውን መዋቅራችንን በማግኘት በአንድ በኩል የአመራር ለአመራር በሌላ በኩል ደግሞ የህዝብ ለህዝብ ግንኙነቶች እንደሚያስፈልጉ በእቅዳችን ውስጥ ተካቷል። የዚሁ አካል የሆነው የአመራር ለአመራር ግንኙነት በትናንትናውና በዛሬው ዕለት በባህር ዳር ከተማ ሲካሄድ ቆይቷል። በዚህ መድረክ በዝርዝር ችግሮችን በመለየት
የነበሩን ውጤቶች ደግሞ በመለየት በቀጣይ ምን እንሰራ ሚል የጋራ መግባባት ተፈጥሯል። ጽንፈኛ ሃይማኖት ብሔርና ድንበር የለውም ከፍ ሲል ሀገር ለማፍረስ ዝቅ ካለም ተላላኪ መንግስት ያላት ሀገር ለመፍጠር የታቀደውን የጽንፈኝነት ህልም ለማምከን የሚያስችል የጋራ እቅድ በማውጣት ምክክሩ መጠናቀቁን ገልጸው በተከታታይ ሁለተኛው መድረክ በየደረጃው ከሚገኘው የኦሮሚያ ክልል አመራር ጋር በቀጣይ ይካሄዳል ብለዋል። ጽንፈኛ ብሔርና ድንበር የለውም፣ ጽንፈኛው እየተመጋገበ ከፍ ሲል አገር ለማፍረስ እንዲያም ሲል ደግሞ ካልተሳካለት ደካማ መንግስት በዚህ ሀገር ውስጥ እንዲኖር ከፍተኛ ጥረት እያደረገ ነው ያለው። ይሄ ጽንፈኛ ኃይል በዛም በዚህም አቅዶ የሚሰራው ተግባር በተለያየ መንገድ ንጹሐንን ለእንግልት፣ ለመፈናቀል፣ ለሞት እየዳረገ እንደሆነ ተመልክተናል። ስለዚህ የሀገሪቱን ውስጣዊ ሰላም ለማስጠበቅ የሚያስችል በጽንፈኛ ኃይል ላይ ጠንካራ አቋም ይዘን እንቅስቃሴያችንን አበርትተን መስራት አለብን የሚል የጋራ መግባባት ተፈጥሯል። ስለሆነም የጋራ ጠላት በጋራ ለመታገል የሚያስችል ከመቼውም ጊዜ በላይ ከፍተኛ መግባባት የተፈጠረበት የጋራ መድረክ ነበር። የኦሮሚያ ክልል የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ፍቃዱ ተሰማ በበኩላቸው መድረኩ የአመራር አንድነትን የሚያጠናክር፣ ብጅታዎችን የሚያጠራና የህዝብ ለህዝብ ግንኙነትን ማሳደግ የሚያስችል መግባባት የተደረሰበት መሆኑንም ገልጸዋል። በዋናነት የአጀንዳው ማዕከል የነበረው በጋራ ተባብረን ያስመዘገብናቸው ድሎች ምን እንደነበሩ እንዲሁም ደግሞ የገጠሙ ፈተናዎች ሀገራዊና ክልላዊ የገጠሙን ፈተናዎች ከየክልላችን ተጨባጭ ሁኔታ ምን እንደሆኑ የማንጠር፣ በሶስተኛ ደረጃ እንዴት እንደምንፈታቸው የትግል ስልቱ በጋራ ሆነን እንዴት እንፈታቸው በጣም ግልጽ፣ ገንቢ፣ አሳታፊ የነበረ ውይይት ነው የነበረን። የአመራር አንድነታችንን የሚያጠናክር ብጅታዎችን የሚያጠራ እንዲሁም ለቀጣይ የህዝቦች አንድነት መረጋገጥ መሰረት የሚሆን መሰረት ጥለናል ብለን እናስባለን። ሁለቱ ህዝቦች በጋራ ለሀገር ብልጽግናና ለልማት ተሰልፈዋል፣ ለሀገር ክብር በአንድ ቆመዋል ሲሉ ይህንን አንድነት ለማጠናከርና ለህዝብ የጋራ ተጠቃሚነትን በጋራ ለመስራት ውሳኔዎችን ማሳለፋቸውንም ገልጸዋል። ሁለቱ ክልሎችና ህዝቦች እንደሚታወቀው ሰፊ የአስተዳደር ወሰንን ይጋራሉ። ሁለተኛ ሰፊ ቁጥር ህዝብን ጭምር ይጋራሉ። ባህል፣ ሃይማኖት፣ ሌሎች ነገሮችን ይጋራሉ። በመሆኑ ምክንያት ጠላትም እነዚህ ሁለቱ ህዝቦችን ለማጋጨት አጀንዳ ቀርጾ ይንቀሳቀሳል፣ ይሰራል። በአመለካከት ላይ አስተሳሰቦቹን ለማሰራጨት ጥረት ያደርጋል። በውስጥ ለመክፈል ጥረት ያደርጋል። በተጨባጭ ደግሞ በመሬት ላይ ግጭቶችን ለመፍጠር ጥረት ያደርጋል። እነዚህን በብልጽግና አስተሳሰብ ማለት ነው፣ በብልጽግና አስተሳሰብ ታግለን ሁለቱ ክልል ከፍተኛ አመራሮች ተገናኝተው የህዝብ ህዝብ ግንኙነቱን፣ የኢኮኖሚ ትስስሩን፣ በአጠቃላይ በሰላም እና በሌሎች ጉዳዮች ላይ እንዴት አድርገን መስራት እንዳለብን እቅድ ወጥቷል፣ ውይይት አድርገናል። የዛው አንዱ አካል ተደርጎ ሊወሰድ ይችላል። በቀጣይም በኦሮሚያ ላይ ይደረጋል። ይሄ ብቻ ሳይሆን እስከ ታችኛው አባሎቻችን እንዲሁም ደግሞ ህዝብ ለህዝብም ግንኙነቶች አጠናክረን ከሄደን የኢትዮጵያን አጠቃላይ ብልጽግና እናረጋግጣለን። ለሁለት ቀናት በተካሄደው የምክክር መድረክ ከአማራ ክልል የክልል የዞንና የወረዳዎች አመራሮችና የኦሮሚያ ክልል ከፍተኛ የስራ ኃላፊዎች የተገኙበት መሆኑን ሪፖርተራችን ራሄል ፍሬው ዘግባለች። የኢትዮጵያ ንግድ ባንክ ልዩ የገና በዓል የቴሌቪዥን ፕሮግራም በዚህ ሳምንት የገና በዓልን ምክንያት በማድረግ በጎንደር ከተማ የተሰናዳ ልዩ የበዓል ፕሮግራም። ገና ሲሆንማ በዚህ ስጋውን በዚህ ዶሮውን ነበር። አሁንም በሰላም ያኖርልኝ፣ ለእኔም ሁልጊዜ ስውጡኝ እበላለሁ።
የኢትዮጵያ ንግድ ባንክ እየተወጣ ያለውን ማህበራዊ ኃላፊነት ላይ የሚያጠነጥን ዶክመንታሪ ከድርጅቶች ካገኘነው ገንዘብ ከፍተኛውን የሰጠን የኢትዮጵያ ንግድ ባንክ ነበር። እንደ ንግድ ባንክ ያለ ድርጅት አግዞ ይሄንን ንቅለ ተከላ ማድረግ ማለት በጣም ከፍተኛ ነገር ነው። ኢትዮጵያ ንግድ ባንክ ከታላቁ ሩጫ ጋር ይሮጣል ነው የሚባለው። ሁለታችንም እየሮጥን ነው። እንዲሁም እዚህ አዲስ አበባ በሂልተን ሆቴል የተሰናዳ ልዩ የበዓል ዝግጅት ልዩ የበዓል ዝግጅት ለመታደም እንኳን ደህና መጣችሁ። በሶስት ዓመት ብቻ 2.6 ቢሊዮን ብር ድጋፍ አድርጓል የኢትዮጵያ ንግድ ባንክ። አይሰራም አይባልም። ለጊዜው አይሰራም ነው የሚባለው። ሰውን ለመርዳት ሰው መሆን በቂ ነው። የኢትዮጵያ ንግድ ባንክ ሁነት የኢትዮጵያ ህዝብ በጣም ሊያቆ ይገባል። በቃ አሁን አቶ አቤሳሉ ብዙ ጊዜ ስለማይናገሩ በኢትዮጵያ ቴሌቪዥን የፊታችን ቅዳሜ የገና በዓል ከቀኑ 11 ሰዓት እስከ 12 ሰዓት በመዝናኛና በዋና የዜና ቻናል የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ይህ የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 ወደ እናንተ እየደረሰ ይገኛል። ሌሎች ዜናዎችን ወደ እናንተ እናድርስ። የአዲስ አበባ ከተማ አስተዳደር የዜማና ግጥም ደራሲው ይልማ ገብረአብና ጌታቸው ካሳን ጨምሮ ለአምስት የኪነ ጥበብ ሰዎች በበጎ ፈቃደኞች የተገነቡ ቤቶችን አበረከተ። የአስተዳደሩ ከንቲባ አዳነች አበበ በቂርቆስ ክፍለ ከተማ በአዲስ አበባ ከተማ መንገዶች ባለስልጣን የተገነቡና በሕገ ወጥ መንገድ ተይዘው እድሳት የተደረገላቸው የቀበሌ ቤቶችን ለአቅመ ደካሞችም አስረክበዋል። ጥላውን ካሳ ተጨማሪ ዘገባ አለው። እነዚህ በኪነ ጥበቡ ዘርፍ ብዙ ያበረከቱ ናቸው። ዛሬ መዲናቸው አዲስ አበባ ለውለታቹ እንካቹ ብላችኋለች። በካዛንቺስ የልብ ፋና ትምርት ቤት አከባቢ በበጎ ፍቃደኞች የተገነቡ መኖሪያ ቤቶችን የዜማና ግጥም ደራሲው ይልማ ገብረአብ ሀገሪናት እንኳት በሚለው ዜማ የሚታወቀው ጌታቸው ካሳ የሙያ አጋሮቹ አሸናፊ ከበደና ሻምበል በላይነ ብሎም በቅርቡ የብዙዎችን ልብ በሐዘን የሰበረው የሬዲዮና ቴሌቪዥን ድራማ ደራሲው መስፍን ጌታቸው ወላጅናት ወይዘሮ ሎሚናት ገብረመስቀል የገና ስጦታን ያገኙ የሀገር ባለውለታዎች ናቸው። አዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ለድርኞቹ ቁልፍ አስረክበዋል። ወይዘሮ አዳነች የገና በዓል ምክንያት በማድረግ በቂርቆስ ክፍለ ከተማ በአስተዳደሩ የተገነቡና በሕገ ወጥ መንገድ ተይዞ የነበሩ 193 የቀበሌ ቤቶችን በማደስ በዝቅተኛ ኑሮ ደረጃ ለሚገኙ ነዋሪዎች ቁልፍ አስረክበዋል። ከ1956 ዓ ም ጀምሮ ሀገራቸውን ከጦር ሜዳ እስከ ተለያዩ የመንግስት መስሪያ ቤቶች ያገለገሉ በውስብስብ ችግሮች ውስጥ የሚገኙና በቅርቡ በነበረው ጦርነት የተሰዉ የጸጥታ ኃይል ቤተሰቦች ናቸው ቁልፉን የተረከቡት። ከኡራኤል ወሎ ሰፈር የሚወስደው በአዲስ አበባ መንገዶች ባለስልጣን የተገነባው 21 ማወራችና አባወራችን የሚያኖሩ ባለሶስት ወለል ቤቶች ግንባታቸው ተጠናቆ ለአቅመ ደካሞች ተላልፈዋል። ወይዘሮ አዳነች አቤቤ የቤት ስጦታው ለአገር ባለውለታዎች የተሰጡ በመሆኑ ትልቅ ደስታ ይፈጥራልም ነው ያሉት። ረዥም እድሜ ለሀገራቸው የኖሩ የአገር ባለውለታ አርቲስቶች ዛሬ ለተለያየ ለጤና ችግር ሲጋለጡ የሚያስታውሳቸው እንዳይጠፋ ሀገራቸው እንደምታስታውሳቸው ያረጉትን ለሀገራቸው የሰሩትን እንደ ትልቅ ውለታ እንደምንቆጥር ማሳያ እዚህ ደግሞ ቅድም እንዳየናቸው የአገር ጀግና ሀገር ለትልቅ ተግዳሮት ስትዳረግና ወረራ ሲፈጸምባት ዋጋ ከፍለው ሀገራቸውን ያስከበሩ እንዲሁም በፖሊስነት ለሀገራቸው ሲያገለግሉ በተለያየ መስክ በኩል ለሀገራቸው የኖሩ ለሀገራቸው የሞቱ ለሀገራቸው ዋጋ የከፈሉ ኑሯቸውን ለሕዝባቸው እድሜያቸውን ለሕዝባቸው የሰጡ የሀገር ባለውለታዎችን ያስታወስንበት ዕለት ስለሆነ
እጅግ በጣም ደስ ብሎኛል። በዚህ በጎ ተግባር የተሳተፉ የመንግስት ባለስልጣና የቂርቆስ ክፍለ ከተማንም አመስግነዋል። ፍትሃዊነት የታየበት የቤት ደላሞኑን በመጥቀስ 193 ቤቶች አንድም ገቢ ባላቸው ሰዎች ነው የተያዙ፣ አማራጭ ባላቸው ሰዎች። ሁለተኛም በተለያየ መንገድ በለተገቢው ቦታ አልዋሉም ነበር፣ አዲስ አልሰራናቸው። ፍትሃዊነት እጅግ ዋና ልንሰራበት የሚገባው መሰረታችን እንደሆነ በፍትሃዊነት ሰርቶ የተቀመጠውን የከተማውን የሥራ አቅጣጫ በጥራት ነው ስራ ላይ ያዋለው። በድጋሚ አመስግኑልኝ። የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ ዶክተር ብሩክ ከድር ለዚህ ደስታ የተደረሰው በብዙዎች ትብብር መሆኑን ጠቅሷል። በ69 ቀናት በልዩ ትኩረት ክብርት ከንቲባችን ሲያደርጉት በነበረው ክትትልም በየደረጃው ባለ አመራር ክትትልም በርካታ ቤቶች ተገንብተው የህብረተሰቡ ችግር ለመፍታት ጥረቶች ተደርገዋል፣ ውጤትም ተገኝቶበታል። በዚህም የህብረተሰብ ምስክር አግኝተንበታል። ቁልፍ የተረከቡት ነዋሪዎችም አስተዋሽ በማግኘታቸው መደሰታቸውን ነው የተናገሩት። እኔ ወታደር ነኝ፣ ያው አይኔን የሚያጠፋት ወታደርነት ነው እና በዛ ነው አንደኛ ነገር ቤትም የለኝም ምንም ነገር ስላልነበረኝ እና በእንደዚህ አይነት ወታደርነት አይቶ ከሁሉም ነገር እንትን ብሎ በተጽዕኖ ተፈጣሪ የተሰጠኝ ማለት ነው። በጣም ደስ ነው ያለኝ። ከቤት ሌላ ምን አለ? ማረፊያ ቤት ነው እና ሌላ እንኳን ተሯርጠ ትበላለ፣ ቤት አለ ተሯርጠ ትበላለ። የቤት ኪራዩ እንደምታየው ነው እና በዚህ ደስ ብሎኛል በጣም። ባለቤቴ ያው ለሀገሩን የተሰዋ ግን ያው እግዚአብሔር ይስጥልኝ የልጆቼ መጠጊያ ስለሰጧችኝ ክብርት አዳነች አበቤን አመሰግናለሁ። ክብር ይስጥልኝ። እና ባሌ ያው ለሀገሩን የተሰዋ ምንም አይደለም፣ ልጆቼም እንደሱ እንዲሆኑ ፈልጋል። በቤት ኪራይ ይሰቃይ ነበረ በኮንዶሚኒየም ከዚያ በመውጣቴ እጅግ ደስ ብሎኛል። ሀገራችን ሰላም ትሁን። የተጀመረው እርቅና እንትን ዳር ያድርስ መድኃኔዓለም። በጣም ደስ ብሎኛል። ከቤት እደላው ባሻገር የማዕድ ማጋራ ስነ ስርዓትም ተከናውኗል። በአዲስ አበባ በቀን ከ288,000 በላይ እንጀራ የሚያመርት ፋብሪካ ሊገነባ መሆኑ ተነገረ። በለሚ ኩራ ክፍለ ከተማ ወረዳ 4 አራብሳ አካባቢ የሚገነባው ፋብሪካ 1000 ምጣዶች ሲኖሩት 86 ሚሊዮን እንጀራ ያመርታልም ተብሏል። ጥላውን ካሳ። የገና ስጦታ ይዘን መጥተናል፣ በተለይም ለእናቶች። ስፍራው ቦሌ አራብሳ ነው። ልማቱ ደግሞ በቀን ከ288,000 በላይ እንጀራ የሚያመርት ፋብሪካ። ለመጀመሪያ ጊዜ የሚገነባ ፋብሪካው 1000 ምጣዶችን የሚይዝ ሲሆን በ300 ቀናት ከ86 ሚሊዮን በላይ እንጀራ ይመረትበታል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ስራ አጥ እናቶችን ተጠቃሚ ያደርጋል ለተባለለት ፋብሪካ የመሰረት ድንጋይ አስቀምጠዋል። በሌማታችን ላይ እንጀራ ያስፈልገናል፣ ዳቦ ያስፈልጋል፣ እንቁላል ያስፈልጋል፣ ስጋ ያስፈልጋል፣ ወተት ያስፈልጋል፣ ማር ያስፈልጋል። የተመጣጠነ ምግብ እንመገባለን፣ አትክልት ፍራፍሬ ያስፈልገናል። ይህን ሁሉ በከተማችን ማምረት እንችላለን ብለን ጀምረናል። እየቻልንም ደግሞ ታይቷል። 4000 የሚጠጉ እናቶች ከሚያመርቱት እንጀራ በቀን ከ3 ሚሊዮን ብር በላይ ገቢ ያስገኝላቸው ነው የተባለው። ወይዘሮ አዳነች በለሚኩራ ክፍለ ከተማ አንድ ብሎ የተጀመረው የእንጀራ ማምረቻ ፋብሪካ በሌሎችን በማስፋፋት በዘርፉ እናቶች የበለጠ ተጠቃሚ እንዲሆኑ ይሰራል ብለዋል። እንጀራ በየትኛውም ኢትዮጵያ አካባቢ ብትሄዱ የሚበላ የሚወደድ እንጀራ ነው። ባህር ማዶ ስንሻገር አብሮን የሚሻገር ነው። እንደዚህ የሚወደድን ትልቅ የኢትዮጵያውያን ምግብ ለምንድን ነው ከፍ የማናደርገው? ለምንድን ነው የማናስተዋውቀው ለዓለምስ? ለምንድን ነው በተደራጀ መንገድ ኢንዱስትሪላይዝ አድርገን የማንሰራበት? ይህንን ሀሳብ ነው ዛሬ ወደ ፋብሪካነት፣ ወደ ማምረቻነት፣ ወደ ማዕከልነት እየቀየርን ያለ ነው። በዚህ ፋብሪካ ደግሞ ሁለት ወገኖች በዋነኝነት ተጠቃሚ እንደሚሆኑ ነው የሚነገረው። በተለይም በመልሶ ማልማት ከአዲስ አበባ መሀል አካባቢዎች ተውጣጥተው ወደዚህ በ1090 መኖሪያ ቤት የተጠለሉና እንደዚሁም ደግሞ እዚህ አካባቢ የሚኖሩ ከእርሻቸው የተፈናቀሉ አርሶ አደሮች በዚህ ፋብሪካ ዋነኛ ተጠቃሚዎች ናቸው፣ ከሌሎች ወጣቶች ባሻገር ማለት ነው። የለሚ ኩራ ክፍለ ከተማ ዋና ስራ አስፈጻሚ አቶ ጥላውን ሮባ ክፍለ ከተማው የዚህ ድል ተጠቃሚ በመሆኑ መደሰታቸውን ገልጸዋል። ለአፈጻጸሙ በተደራጀ ሁኔታ እንደሚሰራም ጠቁመዋል። በእኛ ክፍለ ከተማ እንዲጀመር በተለይ እናቶች፣ የአርሶ አደር ቤተሰቦች እና ነዋሪዎች እዚህ ተጠቃሚ መሆን አለባቸው፣ እዚህ ከዚህን ጀምር ብለው በመጀመሪያ እኛ በመመረጣችን በእናቶች
بنواريوش سم لكبرت تلاك مزغانا كربان يمول مول دابو بالبيت يفابريكون جنباتا فزازم بمدقف انديشم لجنباتاو كتازو عند متارواس دس ميلين بر جماشون براسوج اميشفنو اوفيد يتسنيو هاجر بكال تقوارج جنباتاون بسوستورات لماتناكك كالقب توال የጸጥታ እና ደህንነት የጋራ ግብረ ኃይል ለክርስትና እምነት ተከታዮች በሙሉ እንኳን ለገና በዓል በሰላም አደረሳችሁ አደረሰን ይያለ የመልካም ምኞት መልእክቱን አስተላልፏል። የጸጥታ እና ደህንነት የጋራ ግብረ ኃይል ዛሬ ባካሄደው ስብሰባ በአዲስ አበባ ከተማና ዙሪያው ያለውን አጠቃላይ የጸጥታ ሁኔታም ገምግሟል። የጸጥታ እና ደህንነት የጋራ ግብረ ኃይል ስካውን ባከናወናቸው ተግባራት ለሽብር ተግባር ሊውሉ የነበሩ በርካታ የጦር መሳሪያዎችና ተጠርጣሪዎችን በቁጥጥር ስር መዋሉን በግምገማው አረጋግጧል። አሁንም ጸረ ሰላም ኃይሎች በተለያየ መልኩ ተደራጅተው አደጋዎችን ለማድረስ እየሰሩ ያሉ መሆናቸውን በቀረበው መረጃ ማረጋግጧል። የገና በዓልና መጪው የጥምቀት በዓል እንዲሁም በሀገራችን የሚካሄዱ ሌሎች ሀገራዊና አህጉራዊ ሁነቶች በሰላም እንዲከናወኑ አስፈላጊውን የጸጥታ ደህንነት ስራውን አጠናክሮ እንደሚቀጥልና ለዚህም በቂ ዝግጅት አድርጎ ወደ ተግባር መግባቱን የጋራ ግብረ ኃይሉ ገልጿል። ጸረ ሰላም ኃይሎች በተለይ መጪውን የገናና የጥምቀት በዓላትን ምክንያት በማድረግ በተለያዩ የሃይማኖት ተከታዮች መካከል ግጭት ለማስነሳት አጀንዳ ቀርጸው በተለያዩ ሚዲያዎች ያሰራጩ መሆናቸውን የጋራ ግብረ ኃይሉ ባደረገው የጸጥታ ሁኔታ ግምገማ ደርሶበታል። የጸጥታና ደህንነት የጋራ ግብረ ኃይሉ ከህዝብና መንግስት የተጣለበትን አደራና ተልዕኮ በታላቅ ሀገራዊ ስሜትና ፍቅር በብቃት እየተወጣ በተሰሩ ኦፕሬሽኖች የተያዙ የጦር መሳሪያዎችንና የተጠርጣሪዎችን የምርመራ ውጤት በቀጣይ ለህብረተሰቡ እንደሚያሳውቅም ገልጿል። በመሆኑም ህብረተሰቡ ከጸጥታ አካላት ጋር በመቀናጀት አከባቢውን በንቃት እየተጠበቀ አስፈላጊውን ድጋፍና ትብብር እንዲያደርግ ጥሪውን ያቀረበ ለክርስትና እምነት ተከታዮች በሙሉ ባሉ የሰላም የጤና የፍቅርና የብልጽግና እንዲሆንላቸው የጸጥታና ደህንነት የጋራ ግብረ ኃይሉ ምኞቱን ገልጿል። በመጨረሻም መላው ህዝባችን የጸረ ሰላም ኃይሎች የሚያደርሱትን ጥፋት በውል ተገንዝቦ አስፈላጊውን ጥንቃቄ ሊያደርግ እንደሚገባና ሰላሙን የሚያደፈርሱ አጠራጣሪ ሁኔታዎች ሲያጋጥሙ በፍጥነት ለጋራ ግብረ ኃይሉ በስልክ ቁጥር 011111011 011552 6303 011552 4777 011554 3678 እና 011554 3681 እንዲሁም በ987 በ991 እና በ816 ነጻ የስልክ መስመሮች ጥቆማ መስጠትና በአካባቢው ላለው የጸጥታ ኃይልም መረጃውን በአካል ማድረስ እንደሚቻልም ይፋ አድርጓል። ታህሳስ 27 ቀን 2015 ዓ.ም ተመረጠ የጸጥታና ደህንነት የጋራ ግብረ ኃይል አዲስ አበባ። ተመልሰናል ተመልካቾቻችን፣ ኢቲቪ 57 ወደ እናንተ እየደረሰ ይገኛል። ቀደም ሲል በመግቢያችን እንግዲህ የባሉን ድባብ በማስመልከት የተለያዩ ሪፖርተሮቻችን በተለያዩ ቦታዎች እንደሚገኙ ካገኘናቸውም ደግሞ መረጃዎችን ወደ እናንተ እንደምናደርስ ጠቁመናችሁ ነበረ። ቀደም ሲል መቅደላዊ ደረጀ እዚሁ አዲስ አበባ እንደምትገኝ ነግረናችኋል። ብሩክ ተስፋዬ ላሊበላ፣ እንዲሁም ደግሞ ይሄ ነው ዋጋቸው ባህር ዳር፣ ሚካኤል ገዙ አዋሳ ይገኛሉና እዛ በየቦታው ያለውን የባሉን ድባብ ምን እንደሚመስል ይነግሩናል። ከመቅደላዊ ትጀምራለሁ። መቅደላዊ እንደምናምሽ ተሻል ብያለሁ። እዚ አዲስ አበባ የታ አካባቢ ነው የምትገኙ? የባሉ ድባብስ ምን ይመስላል? ወደ ሌሎች መለሳለሁ። መልካም ንጻነት፣ እንግዲህ አሁን የሚገኘው በዚህ በሚሊኒየም አዳራሽ ነው። የሚሊኒየም አዳራሽ የገና ባዛር እንደተዘጋጀ ይታወቃልና አሁን ላይ ከጀርባዬም እንደምትመለከቱት እንግዲህ በ50 ለግርግም የተሰራ ቤት ውስጥ ወይ ደግሞ በረት ውስጥ ሰዎች እየገቡ የማስታወሻ ፎቶዎችን እየተነሱ ነው ያለው። አሁንም ሸማቾች ወደ ባዛሩ እየገቡ እቃዎችን እየሸመቱ ናቸው ያሉት። እየወጡ ገዝተው እየወጡም ያሉ ሸማቾች አሉ። አሁን ላይ በጣም ከፍተኛ የሆነ ቅዝቃዜ ነው ያለው። በጣም ይበርዳል። እንግዲህ የኢትዮጵያ ሜትሮሎጂ ኢንስቲትዩት ሰሞኑን ባሳወቀው መሰረት እንግዲህ እስከ ጥር መጨረሻ ድረስ የሚቀጥል ብርድ አለ። አሁን ላይ ደግሞ በጣም እዚህ ጋር እኔ ያለሁበት ቦታ ላይ በጣም ከፍተኛ ቅዝቃዜ ነው ያለው። የገበያ ቅኝቱን ስንጀምር ዛሬ ከኡራኤል አካባቢ ነው የጀመርነው። ኡራኤል አካባቢ የተለያዩ ወጣቶች ተደራጅተው
በግርግም እየሰሩ እየሸጡናቸው የሚገኙት እንደየመጠናቸው ዋጋቸው ይለያያል። ከ600 ብር ጀምሮ እስከ 2500 እስከ 3000 ድረስ ግርግሙ እየተሸጠ ያለው። በተለይ ደግሞ የኛ ባህል አይደለም ተብሎ የገና ዛፍ ወይ ደግሞ ክርስማስ ትሪ የሚባለው እየቀረ ወይ ደግሞ እየቀነሰን የመጣውና በግርግም እየተካነ ያለው። አሁን ለወጣቶች በዓል ሲደርስ ይሄንን ዝግጅት አድርገው ከአንድ ሳምንት በዓሉ ከመከበሩ አንድ ሳምንት ጀምሮ እየሸጡናቸው የሚገኙት። በኋላ ላይ መዳረሻችንን እዚህ ሚሊኒየም አዳራሽ አድርገን የተለያዩ ቦታዎች ላይ ተዟዙረን ተመልክተን ነበረ። ህጻናቶች ከወላጆቻቸው ጋር በመሆን መጫወቻዎችን እያስገዙ ደስ የሚል ስሜት ላይ ነው ያሉት። የበዓል ስሜት ላይ በዓል እንግዲህ ብዙዎችን ያስተሳስራል፣ ብዙዎችን አንድ ያደርጋል። የተለያዩ ሰዎች በስራ ምክንያት በተለያዩ ምክንያቶች የተለያዩ ሰዎች በዓልን አስታከው ይገናኛሉ፣ ይሰባሰባሉ። ባዛር ደግሞ ሲመጣ የተለያዩ ሌላ ቦታ ማናገኛቸውን ወይ ደግሞ በአንድ ቦታ ማግኘት ማንችላቸውን ነገሮች የምናገኝበት ነውና ጥሩ የሆነ ሁኔታን የተመለከት ነው። በዚህ እንግዲህ በሚሊኒየም አዳራሽ ባለው ባዛር የቤት ቁሳቁሶችን ጨምሮ የህፃናት መጫወቻዎች፣ ፈርኒቸር፣ የተለያዩ እቃዎች ናቸው ለገበያ የቀረቡት። በተመጣጣኝ ዋጋ እንደቀረቡም ከነጋዴዎቹ ለመረዳት ችያለሁ። እንግዲህ የገና በዓል የስጦታ በዓል እንደመሆኑ ሰዎች ስጦታ እየተሰጣጡ ስጦታዎችን እየገዙም እንደሆነ ተመልክቻለሁ። ለአሁን ያለኝ መረጃ ይሄን ይመስላል። መልካም መቅደላዊት፣ እንግዲህ ብርዱንም አንስታ ነው መረጃዎችን ያደረሰችን። ወደ ብሩክ ላሊበላ እንሄዳለን። ብሩክ፣ ወደ ላሊበላ እንሄድና በተለይ ደግሞ የቤዛ ኩሉ ስነስርዓትም በዛ አካባቢ በድምቀት የሚከናወን ነውና ምናልባት ከዚህ ከበዓሉ ድባብ ጋር ተያይዘው ያሉ መረጃዎችን ብታደርሰን። አመሰግናለሁ። እንግዲህ ነጻነት፣ በዚህ አሁን የምንገኘው ከአዲስ አበባ 701 ኪሎ ሜትሮችን ርቀን በታሪካዊቷና በጥንታዊቷ በላሊበላ ከተማ ነው የምንገኘው። ኢትዮጵያ በዓለም ስሟ ከናኘባቸው ቅርሶቿ መካከል እንግዲህ የላሊበላ ውቅር አብያተ ክርስቲያናት ቀዳሚ ተጠቃሽ ናቸው። እነዚህን አብያተ ክርስቲያናት ለመጎብኘት ከተለያዩ የሀገር ውስጥ የሚሆን የውጭ ዓለም ሀገራት ኢትዮጵያ ውስጥ እዚህ ላሊበላ በርካቶች ተገኝተዋል። አጠቃላይ እንግዲህ በኮቪድ-19 ወረርሽኝ ምክንያት እንዲሁም በጦርነቱ ምክንያት ይህ አካባቢ በጎብኚዎች የሚተዳደር እንደመሆኑ መጠን ለተለያዩ ችግሮች ተጋልጦ እንደነበር ይታወቃል። አሁን ግን የከተማ አስተዳደሩም ከቤተ እምነቱ ጋር ወይም ደግሞ ከቤተ ክርስቲያን ጋር እንዲሁም ደግሞ ከሌሎችም አጋር አካላት ጋር ትብብር በማድረግ የተለያዩ ዝግጅቶችን አድርጎ በከተማዋ በርካታ ሰዎች በርካታ እንግዶች የልደተ ክርስቶስን እንዲሁም የቅዱስ ላሊበላ ልደትን ለማክበር እዚህ ላሊበላ ታድመዋል። አጠቃላይ የተደረገውን ዝግጅት በተመለከተ ደግሞ የላሊበላ ከተማ ከንቲባ እዚህ አጠገቤ ይገኛሉ። ከእሳቸው ጋር ቆይታ የማደርግ ይሆናል። የላሊበላ ከተማ ከንቲባ ወይዘሮ ተስፋ ሀብቴ ናቸው። ፈቃደኛ ስለሆኑልኝ እጅግ አድርጌ አመሰግናለሁኝ። አጠቃላይ የላሊበላ ከተማ በርካቶች የሚታደሙትን የልደተ ክርስቶስ በዓል ለማክበር የተደረገው ዝግጅት፣ እንግዶችን ለመቀበል ከህብረተሰቡም ከመንግስትም የተደረገው ዝግጅት ምን ይመስላል? እሺ፣ እኔም አመሰግናለሁ። በመጀመሪያ እንኳን ለ2015 ዓመተ ምህረት የጌታችን የኢየሱስ ክርስቶስና የቅዱስ ላሊበላ የልደት በዓል በሰላም አደረሳችሁ ማለት እፈልጋለሁ። በመቀጠል እንግዲህ ይህንን በዓል ለማክበር ከተማችን እጅግ በጣም ሰፊ ዝግጅቶችን ማድረጓ ይታወቃል። በተለይም ከመሰረተ ልማት ጋር ተያይዞ የመንገድ፣ የመብራት፣ የውሃ ትናንት በኮቪድ ከዛም በጦርነቱ ጉዳት የደረሰበት አካባቢ በመሆኑ በእነዚህ የመሰረተ ልማት አይነቶች የተለያየ ጉዳት ደርሷል። መብራታችን ችግር ውስጥ ነበር፣ ውሃችንም በተመሳሳይ፣ መንገዱም በተመሳሳይ። ስለዚህ ለዚህ ታላቅ በዓል የእነዚህን የመሰረተ ልማት ከመብራት ጋር ተያይዞ ከተማ አስተዳደሩ 1.5 ሚሊዮን ብር በጀት በመበጀት የጎዳና ላይ መብራቶችን፣ የቤተ ክርስቲያናት አካባቢ ያሉ የመብራት የጥገና ስራ፣ እንዲሁም እንግዶች የሚያርፉባቸውን ቦታዎች የመብራት የጥገና ስራና የመብራቶችን የመቀጠል ስራ ሰርተናል። ከመንገዱ ጋር ተያይዞ ደግሞ ሲሲኢሲሲ የሚባል የመንገድ ፕሮጀክት በበጎ አድራጎት መንገዱን የማለስለስና ውሃ የመርጨት ስራ ሰርቶልናል። ሆቴሎችም ሆቴሎች በኮቪድ ምክንያት ዝግ የነበሩ ሲሆን ለዚህ በዓል ግን ትልቅ ዝግጅት አድርገው ወደ 45 ደረጃቸውን የጠበቁ ሆቴሎች፣ ሁለት ሆቴሎች ብቻ ናቸው ጉዳት የደረሰባቸው። ከዛ ውጭ ያሉት 43ቱ ደረጃቸውን የጠበቁና ሙሉ አገልግሎት የሚሰጡ ሆቴሎች ናቸው። ከዛም ትንንሽ ሬስቶራንቶች፣ ቡና ቤቶች፣ ሌሎችም ሰፊ ዝግጅት ያደረጉበት ሁኔታ ነው ያለው።
እንግዲህ የዚች ከተማ የኢኮኖሚ ምንጭ ቱሪዝም መሆኑ ይታወቃል። ቱሪዝም ደግሞ በሁለት ነገሮች ተዳክሟል። በትናንት ኮቪድ ቀጥሎ ጦር ብሩካ መሰግናለሁ። መልካም አሁን ደግሞ ወደ ባህር ዳር እንሄዳለን። ይሄ ነው ዋጋቸው በቀጣ መስመራችን ላይ ነው የሚገኘው። እዛ ያለውን የባልድባብ ደግሞ ምን እንደሚመስል ሊነግረናል። ይሄ ነው እንደምን አምሽተሃል ብያለሁ። መረጃዎችህንም መቀጠል ትችላለህ። አመሰግናለሁ ነጻነት። የገና በዓል ዋዜማ ላይ እንደመገኘታችን ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ልደቱ በሰላም አደረሳችሁ ማለት እፈልጋለሁ። እንግዲህ ቀደም ሲልም በሌሎች አካባቢዎች የነበረውን አውድ እንደተረዳነው ሁሉ በዚህ በባህር ዳርም የገና ዋዜማን የሚያሳብቁ የተለያዩ ቱሪስቶች በዚህ በባህር ዳር ከተማ እየታዩ ነው የሚገኙት። አሁን እዚህ ከጀርባይ እንደምትመለከቱት የባህር ዳር ጎዳናዎች በዚህ መልኩ በምሽትም ዘንባባዎቹ በዲም ላይት በ አንጸባራቂ ብርሃኖች አጊጠዋል። ከዛም ውጪ ህብረተሰቡ በተለያየ መልኩ የባሉን መዳረስ የሚያሳይ እንቅስቃሴ እያደረገ ነው የሚገኘው። ገበያዎች አካባቢ ሸመታዎች በጣም ሞቅ ደመቅ ብለው ቀጥለዋል። መንገዶች ላይ ዶሮዎችን የያዙ እናቶችን እንዲሁም ደግሞ በሬና በጎችን የሚስቡ አባወራዎችን ማየት በጣም የተለመደ ነው። በሰሞኑን ከትላንት ጀምሮ ዛሬና በሚቀጥሉት እስከ ባሉ ቀናት ባለው ማለት ነው። እንግዲህ ዛሬ ከቀን ጀምሮ ደግሞ በባህር ዳር ከተማ ያለውን የግብይት ሁኔታ ለመታዘብ ሞክረን ነበረ። እንግዲህ የገና በዓል በዋናነት የእርድ በዓል ነው። በዚህ በዓል ወቅት ደግሞ ህብረተሰቡ በተለይም ሰፈር አካባቢ በቡድን በቡድን በመሆን በጋራ በመሆን በሬ በመግዛት ቅርጫ የሚከናወንበት በዓል ነው እና ከዚህ ጋር ተያይዞ የበሬ እና የላም ፍላጎት ይጨምራል ማለት ነው በዚህ በዓል ወቅት። ስለዚህ በዚህ በባህር ዳር ከተማ ያለውን የበሬና ላም ገበያም ለመቃኘት ሞክረን ነበረ። እንግዲህ በዋጋ ደረጃ ስናይ በሬ መካከለኛ በሬ 70 80 60 50 እንደዚህ ሲጠራ ተመልክተናል። ከዛ ይሄ ነው ስለ መረጃዎች አመሰግናለሁ። አሁን ደግሞ ወደ አዋሳ እናመራለን። ሚካኤል ገዙ በቀጥታ መስመራችን ላይ ነው የሚገኘው። እዛ ያለውን የባህል ድባብ ይነግረናል። ሚካኤል መቀጠል ትችላለህ። መልካም አመሰግናለሁ ነጻነት። እንግዲህ የገናና የጥምቀት በዓላትን ምክንያት በማድረግ ፍላጎት በሸማቾች ዘንድ ፍላጎት የሚጨምርባቸው የፍጆታ ሸቀጦች የግብርና ምርትና የእርድ እንስሳትን በበቂና በተመጣጣኝ ዋጋ ለማቅረብ የሚመለከታቸው የመንግስት አስፈጻሚ ተቋማት ከመሰረታዊ ህብረት ስራ ማህበራት ከዩኒዮኖችና ከተለያዩ አቅራቢዎች ጋር በመቀናጀት በመስራት ላይ ይገኛሉ። በዚህ በሲዳማ ክልልም እንግዲህ ወደ 23 የሚሆኑ የአማራጭ ግብይት ማዕከላትን ሐዋሳን ጨምሮ በተለያዩ የክልሉ ከተሞች በማቋቋም ህብረተሰቡ በተመጣጣኝ ዋጋ የተለያዩ የበዓል ፍጆታ እቃዎችን እንዲያገኝ ለማስቻል እየተሰራ ይገኛል። በዚህም እንግዲህ ከሰባ በላይ የሚሆኑ መሰረታዊ የህብረት ስራ ማህበራት በእነዚህ አማራጭ ግብይት ማዕከላት ውስጥ በመግባት ዘይትና ስኳርን ጨምሮ ዱቄት፣ ሌሎችም የፍጆታ ሸቀጦችን ለተጠቃሚ በማቅረብ ላይ ይገኛሉ። እኛም እንግዲህ ዛሬ በዚህ በሐዋሳ ከተማ በተለያዩ ክፍለ ከተሞች ምልከታ አካሄደን ነበር። 8 የሚደርሱ የአማራጭ የግብይት ማዕከላት በከተማው ተቋቁመዋል። በእነዚህ አማራጭ የግብይት ማዕከላትም እንግዲህ የተለያዩ አይነት ለበዓል የሚሆኑ ፍጆታ እቃዎች ለተጠቃሚው በተመጣጣኝ ዋጋ በመቅረብ ላይ ይገኛል። እኛም እንግዲህ በእነዚህ አካባቢዎች ላይ የዋጋ ምልከታ አካሂደናል። በመደበኛ የግብይት ስፍራዎች ላይ እንቁላል በሐዋሳ ከተማ 10 ብር እስከ 10 ብር ከ50 ሳንቲም ድረስ ይሸጣል። በእነዚህ አማራጭ የግብይት ማዕከላት ላይ ግን 8 ብር ከ50 ይሸጣል። እንደዚሁም ዘይት 5 ሊትር በመደበኛ የግብይት ስፍራው 930 እስከ 950 ብር የሚሸጥ፣ በእነዚህ አማራጭ የግብይት ስፍራዎች ላይ ግን እስከ 870 ብር ድረስ ሲሸጥ መመልከት ችለናል። ሚካኤል ገዙ ከአዋሳ ስለ መረጃዎች አመሰግናለሁ። ሁሉንም ባልደረቦቼ ከያላችሁበት መረጃዎችን ስላደረሳችሁን አመሰግናለሁ። አባት አንድያ ልጁን እስኪሰጥ ዓለምን የወደደባት ልዩ ዕለት፣ ሰብአ ሰገል ድንቅ ስጦታን ይዘው የታደሙበት የደስታ ዕለት፣ ዕለተ ልደቱ ለኢየሱስ ክርስቶስ። እንኳን ለብርሃነ ልደቱ በሰላም በጤና አደረሰን አደረሳችሁ። ይህንን የስጦታ በዓል ከቤተሰብ ወዳጅ ዘመድ ጋር እንደዚህ ሰብሰብ ብሎ በደስታ መንፈስ ያከብሩ። የልማት አጋሮ ካቀረበልዎ ገጸ በረከትም ይታደሙ። ለስራ ፈጠራ ሐሳቡ በስኬት ለሚታጀብ የልማት ፕሮጀክቱ ከመልካም አገልግሎት ጋር ምንጊዜም ከርሶ ጋር ነን።
ገና ልደት ነው ገና ስጦታ እኛ ደግሞ ሁሉ ጊዜ ለማታከለ የኢትዮጵያ ልማታከለ የልማታከለ ወደ ውጪ ዜናችን አለፈን ተመልካቾቻችን የዛሬው ውጪ ዜናችን በዝዝር የጉዳይ የምንመለከተው የቻይናና የፊሊፒንስን በደቡብ ቻይና የባህር ዳርቻ ያደረጉትን ስምምነት ነበር በቀጣይ ወደ እናንተ ስናደርስ ቻይናና ፊሊፒንስ በደቡብ የቻይና ባህር ያላቸውን ውጥረት በሰላማዊ መንገድ ለመፍታት መስማማታቸውን ይፋ አድርገዋል የፊሊፒንስ ፕሬዝዳንት ወደ ቻይና በማቅናት ከቻይናዎቻቸው ጋርም ስለመምከራቸው መረጃዎች ይፋ አድርገዋል ይህንን በተመለከተ በዝርዝር ጉዳዩን ለእናንተ ባለማድረሳችን ይቅርታ እንጠይቃለን። በቀጣይ ወደ አየር ትንበያ መረጃችን እናልፋለን። የአየር ትንበያ መረጃችንን ተከታትለን እንመለስ። አመሰግናለሁ። ዛሬ ከማለዳ ጀምሮ ከሳተላይት ተቀበለው መረጃዎች እንደሚያሳዩት በአብዛኛው ሀገሪቱ ክፍሎች የወቅቱ ደረቅ ፀሐያማ እና ነፋሻማ አየር ሁኔታ አመዝሮባቸው ውሏል። በነገው ዕለትም በአብዛኛው የሀገሪቱ ክፍሎች ደረቅ ፀሐያማ እና ነፋሻማ አየር ሁኔታ አመዝኖባቸው እንደሞል ይጠበቃል። ከዚህም ጋር ተያይዘው በሰሜን ምስራቅ ከከለኛና ደቡብ ከፍተኛ ቦታዎች ላይ የሌሊቱና የማለዳ ቅዝቃዜ ተጠናክሮ እንደሚቀጥል ይጠበቃል። በሌላ በኩል በደቡብ ምዕራብ በጥቂት ቦታዎች ላይ የምስተዋሉን የደመና ሽፋን ተከትሎ ቀላል መጠን ያለው ዝናብ ሊያገኙ እንደሚችሉ ይጠበቃል። በመጨረሻም የነገውን የዋና ዋና ከተሞችን አየር ሁኔታ ስንመለከት በባህር ዳር ቀላል ዝናብ፣ በጋምቤላ ሐዋሳና ጅማ በአመዛኙ ፀሐያማ፣ በአዲስ አበባ ጎንደር አዳማና ሐረር ፀሐያማ በተመሳሳይ በቴፒ ቀላል ዝናብ፣ በመቀሌና መንኩሽ ከፊል ደመናማ፣ በነቀምት ላሊበላ ሰመራና ደብረ ብርሃን በአመዛኙ ፀሐያማ፣ እንዲሁም በጂንካና ጎዴ ፀሐያማ የአየር ሁኔታ መዘባችን እንደሞል ይጠበቃል። ተመልካቾቻችን ለዛሬ ያዘጋጀነው የአየር ሁኔታ ዘገባ ይህን ይመስል ነበር። መልካም ምሽት ተመልካቾቻችን። ለዕለቱ የያዝነው የኢቲቪ 57 ዜናዎቻችን እነዚህ ነበሩ። ከዜናዎቹ ጋር ነፃነት ፍቅሩ ነበርኩኝ። መልካም ምሽት ይሁንላችሁ።